ما توصل سافري سمنتري سمنتري قولي اندات تعرفت ماشي ما أمسقنالو ماشي وده سو ساعتك كل أكبابي نيدالن أبرهن تمت على هيدل أباك هنيد أمسكنا مكان كان ورساتشو درسوال شاي درسوال؟ لا متانو ملكام كورس كارات تاكل سيل متعدوست أسكبه، إسكزا أسكمتو، بدم بكوفي بل، كذا الأربع مستيق أم متعدوستي كوي، كذا ندالف، ندار، آدر، أشيني ما بيت، Indeed. ماشي. أما. متى؟ ياو كابتو كل فما يجا كارات كل فوتش كار ما تاو كيا إيم فوت هونجن ما كاير سانو رباي كارم أسبب بطاله والد ناسلك مكوان دس ساده Ciao. أراد تأكل نيلوت؟ أراد تأكل قدما نيلوت. Ciao.
እንኳን ደስ አለ። ግን ያው ከዚህ በኋላ የተጠነቀቅ ሌላ ችግር ውስጥ እንዳትገባ እሺ? እሺ። ተለቋል። ስም? ኩዚ ቴክኖግሉ። የአባት ስም? ሳሚ። የእናት ስም? ሃንዳን። በቃ እንኳን ደስ አለ። አመሰግናለሁ። ሰይፈ እንግዲህ እንሰነባበት። ባርከሽኝ። ተባረክ። ፈጣሪ ይጠብቅ። አመሰግናለሁ። በልደናው በቃ ፈጣሪ ይመስገን። እማ ተመስገን። አበቃ አበቃ። ሳሚ ቴክኖግሉ መጥቷል እንዴ? አዎ መጥቷል። በሉኝት እንሂድ። ሰላም አባዬ። እንኳን ደስ አለ። ሁሉም አልቋል። እኔ እርግቡ ናኔ ጋር ወጥመል ደሞ መኪና ቀይራቸዋል። በዙን አልቀይራችሁትም ብዬ ተስፋ አረጋለሁ። አከራያችን ከሶናል ሊያባረን ይፈልጋል። ህንጻውን አስፈርሶ ኮንዶሚኒየም ሊሰራበት ነው። ጠበቆቻችን በጣም እየተከራከሩ ነው። በዛ ዳቦ ቤት ላይ ብዙ ገንዘብ አውጥተናል። ያባሩንም ብያስባሉ። ለጊዜው ሁሉም ሰላም ነው። እርግጠኛ ነህ?
انكي مريتون اولويو هشي ياو قلتن عم سجن له درسنا كانت انا نيزل سامي قطت اسوق اتغبا الاي نيت بوحالا متالو هيدو كوزي ناينيلت متاوت زوربلو ميجا بتلاچو كوزي كيمري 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 تنالش كوزي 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 وندمي እንኳን ደህና መጣችሁ እዚ ሰላም እንዴት ናችሁ ገና አሎ ያመሰግናለሁ ሁሉም ሰላም ነው እንኳን ደስ አለ መጀመሪያ ላይ እንሂድ እንኳን ደስ አለ ጋሺ እንኳን ደስ አለ ቀጥሉ ቀጥሉ ወደ ስራችሁ ተመለሱ ሂዱ ጌታይ ካርቶኖቹ እየወሰድኩ ነው ና ወደዚህ ያዝ አመሰግናለሁ ጌታይ ፈጣሪ ይስጥልኝ ተውከው ነው ማንንም አልጋለ እንድተኛ አልፈቀድኩም አጎት ከነ ልጆቹ ሊጠይቁን መጣው ራስ ሆቴል ላይ ያረፉት አበቦቹ ነው ያቸው ያንተ ጉራ አይቻልም በዚሁ ለዩኒቨርሲቲ ማስተዋቂያ ክፍሉ መሙላት ያስፈልግ ነበር ዩኒቨርሲቲ ተማሪ ነው ሁላችንም እናውቃለን እውነቱን ነው አንዳንድ ቀዎች መጣል አለብን ለኩዚ ትንሽ ቦታ ተውለት እሺ ና ና ና ና ቆይ እንዴ ና ና የቤት ሰባችን ኩራት እና ደስታ ነ አስረያል እስር ቤቱ ስላንተ በኩራት ነው ያወራው ምግብ ላቀራርብ ማብዛት ቸገሪ ብዙ እንደማልበላ ታውቂያለሽ ኩዚዬ ኬክ ጋግሬልሃለሁ ልክ እንደምትወደው ከልቤ ወድሻለሁ የገቢ ምንጭ የሚሆን ሀብት እንዴት መግዛትና መቆጣጠር ይቻላል ዋው
ይገርማል። አሪፍ ነው። ያቁም ሰጠን ያንተ ነው። ሌሎ ልብሶች አይበቁ። አዲስ ልብስ መግዛት አለብን። የሰር ቤት ቁጭ ብዬ ስቦዝናል ነበር። ካሜራ ቆይ ለደውልላት ደውልልኝ ብለኛል። አይቷት አያስቸኩልም። ነኩየት ማለትም ማመን አልችልም። ከየት አገኘው? አሁን የትምህርት ቤታችን ፎቶ አንሽኗል። ለምኝው ነው የሰጠኝ። አሁንም ደገምከው? ኩዚ ለምን አታፍም? ኩዚ ራፍ እንጂ። እሺ ቅርታ። ምን አይነቱ ነው እናት? አንሳን በጣም አድርቅ ሰው ነህ። ዞርበል ከዚህ። እኛን እንጥፋተኞች ትልቅ ሰው ነህ ብለን እዚህ ማምጣታችን ሁለታችን ብቻ እንነሳ። ይቅርታሽ ይቅርታ። በቃ ተነሱ። ምንድነው? እኔንም አጥላችሁ አትነሱ። በጣም ችክ ያልክ ሰው ነህ። እስቲ ዞርበልልን ሁለታችን እንነሳ። ታዲያ አብረን እንነሳ። በቃ ኩዚ ቶ በኋላ እንነሳለን። ከገሞች ናችሁ። ባዶ ወረቀት ዛችሁ ፎቶ ለመነሳት ቆማላችሁ። ታዲያ ይሄ ነው ደዛ ጣይ። ቀንተ ነው አይደል? ቅናት ነው እንዲሚያረገ። የፈለግሽው ነው አስቢ። ቅናተኛ ነው። አንሉ ተሰርታለች። ሌላ ወዝሽ ሌላ ብትር ጉዚ ተነማቸው ማታልፍሽ መቼም። አይ መስለልኝ ልዛ መስሎሽ ነው። ሌላው ቢቀር ፈተናው መቼም ማታልፍ። ይኸውልሽ ፈተናውን ሳልፍ መጀመሪያ አንቺ ጋር ነው የመጣው። እሺ እስኪ በመጀመሪያ ደረጃ ሃይ ስኩልን ጨርሰሽ ምንድነው የሚያስገለፍተ? ምን ይያል እንዴ? ምንድን ነው የሚያስቀ? ምን ሆነ ነው? ኩዚ ታውቀው ምን እያደረክ ነው? ረፋ ተናገር። አምና ባ ነው የሚያስቀ? ምን አባ ነው የሚያስቀ? ምንድን ነው ያስቀ? ለካሜራው ትከፍላለህ ትከፍላታለህ። አንድ ሰከንድ ማጥፋት አልችልም። አንድ ሰከንድ። ፈተና ከአንድ ሳምንት በኋላ ነው። ያለማቋረጥ ማጥናት አለብኝ። ግን በአንተ ምክንያት ይኸው አብሬ እየተቀጣሁ ነው። ለምንድን ነው ወንድምን የማትቆጣጠረው? ለምንድን ነው የማታስቆመው? ለአንተ ጥፋት ሁሌ ተጠያቂው እኔ ነኝ። በቃ መነጫ ነጭ አቁም፣ ቶሎ እንጨርስ። በዚህ ሰዓት ቀጥታ ወደ ፈተና መግባት ነበረብኝ። መጀመሪያ ግን ገላን ታጠብ። ላብላብ ትሸታል። አሁንም እንደ ህፃን እየቀለልክ ነው አይደል? ኩዚ ኩዚ፣ ዞር በልልኝ። ምንድን ነው? ሁሌም እኔም መንገድ እንዳስተጓጎልክ ነው ወንድሜ። በቃ ተረጋጋ። ይቅርታ አልኩህ አይደል? ሁሌ እኔም ማድረግ አለብህ? ልቤን አትስበሩ። ከፊቴ ዞር በልልኝ፣ ዞር በልልኝ። ይቅርታ አልኩህ እኮ ኩዚ፣ ዞር በልልኝ። ጨርቁን ስጠኝ። በጣም እያስከፋኝ ነው። ጨርቁን ስጠኝ። እሺ በቃ አታካብድ። ይቅርታ ተባልክ አይደል እንዴ? ሁለተኛ እንደዚህ አላደርግም። ስጠኝ በቃ። የመስመርን ጨርስና ገንዘባችን እንቀበል። አብራይ ስትመጣ ደስ ባይለኝም ከነገ በኋላ ግን መምጣት ይኖርብሃል። አውቄ ነው ፈተና ጋር ትሄዳለህ። ካሜራዬንም ይቅርታ ጠይቃታለሁ። መጠየቅ አለብን። ገንዘቤን ሲሰጡኝ ቆንጆ ስጦታ ገዛላታለሁ። ተው እንጂ። በምን ገንዘብ ትሰማለህ? እዚህ የምንሰራው ገንዘብ በሙሉ የፎቶ አንሹ ነው። ረድተኛል ውድ ወንድሜ። ገንዘብ አለ ውድ ወንድሜ። ውድ ወንድሜ ጂሊ ሆንክ ነገር እንዳልረሳ ታውቃለህ። በቀላሉ የምረሳ ሰው አይደለሁም። አዎ
ወራዱ ምግብ ቀርቧል። መጣንማ መጣን። ረረረረረ ወይዘሮ ሃንዳን ምንድነው የውሉ ቃል ያጥረኛል? ቁጭ በሉ እማ። መጨነቁና ቁም ይበቃ። እሺ እውነቱን ነው። የጨለማ ቀናት አልፈዋል። ሁለት ሰላጣ በቱና፣ አንድ ፓስታ በስጎና፣ አንድ በርገር እና ኮካና አንድዋ አሁንን አመጣለሁ። አይዲን 12 ቁጥር ጠረጴዛ ላይ አስተናግዳቸው። ቶሎ በልፍጠን ሪዛ፣ ጠረጴዛ ራት ይቸኩላሉ። ከስራ ነው ቆርጠው የመጡት። እሺ፣ ይሄ ጠረጴዛ 8 ነው። እሺ፣ እንደምን አልሽ? ብዙ ስራ አለኝ ማዬ። ግዴ ለምን እዚህ ቀመጣለሁ? መልካም ምሳ። ለደቂቃ አብረሽን ተቀመጭ። እንዴት ብዙ ስራ እንዳለ ያይሽው አይደል እንዴ? የሆነ ማስታወቂያ ላሳይሽ ነው የመጣሁት። ብዙም አልይዝሽም። ስሚኝ፣ ከታዋቂ ሰዎች ጋር ለምንሰራው የቴሌቪዥን ዝግጅት አዲስ ፊት እንፈልጋለን። ምን ይመስልሻል? ጥሩ ሽርጤን አውልቄ አሁኑ ነው ሄዳለሁ። ኬምሪ፣ ይሄኛው እውነተኛ ማስታወቂያ ይመስላል። ባለፈው እንደዛ ብለሽ ነበር፣ ግን ተራ ውሸት ሆኖ ተገኘ። በአሁኑ አብሬሽ መሄድ እችላለሁ? እባክሽ፣ ጸጉር ቤትም ብዙ ስራ የለኝም። እኔ ስራ አለኛ። ዛሬ ከሰዓት መሄድ እንችላለን። እባክሽ፣ ዛሬ ስንት ሰዓት ነው ከስራ የምትወጪው? መሄድ አልችልም፣ ቡኔን ስፖርት ማዕከል ጋር ቀጥሬዋለሁ። የጎልፍ ኳሶችን ሊያስለቅምሽ ነው? እማዬ፣ ምንም አታዥኝ ከሆነ እኔም ወደ ስራ ልመለስ። ያ ሰይጣን ደግሞ ተለቋል። የታየሹ? ወደ ቤታቸው እየሄዱ። ጥሩ ነው፣ እደውልለታለሁ። ኬምሬ ፊት አትስጫቸው። ምን ማለት ነው? ቆይ ለምን እማዬ? የፍቅረኛ የታናሽ ወንድም እኮ ነው። ለአመታት ያህል አላየሁትም ነበር። ታዲያ ለምን እጅ አላየውም? አብረሻቸው እንድትወርጅ እያደረጉሽ ነው። ከእነሱ ጋር ተጣብቀሽ ቀርተሻል። ከእነሱ ሌላ ወሬ የለሽም። እወቂ እንጂ ህይወት ስለ ጉኔ ብቻ አይደለችም። አውቃለሁ። ለዛም ነው የበለጠ የምትጨነቀው። በቃ ሂጂ እማዬ፣ ስራ አለኝ። ሂጂ። ጉኔን ካገባሽ ምንድን ነው የሚፈጠረው? ዳቦ ቤት ውስጥ ስራ ትጀምሪያለሽ። አሁን ደግሞ ያ ሰይጣን ተመልሶ መጥቷል። አንቺና እናት የሆናችሁ የሁለቱ እብዶች ሞግዚት ትሆናላችሁ። አይደለም እንጂ ሶስት እብዶች፣ ያንቺም ፍቅረኛ ያው ነው። አምሽቼ ነው የምመጣው። እሺ፣ እንዳትጨነቂ። ቻው። ይቅርታ የኔ እመቤት፣ ሽንት ቤት ሶፍት አልቋል። እሺ፣ እንዲያስገቡ ነግራቸዋለሁ። ኬምሬ፣ ይሄኛው በጣም ያምራል። የሚያምርብሽ ይመስላል። ኧረ እባክህ፣ 4000 ብር እኮ ነው። ምን? የሚያስለቅስ ዋጋ ነው።
يا أمر بيش نبر تادي أقزالي أرباكش أنيد من أمم فلقو نقار إلا تاوكي علشان ديم لبس شابران بنيدكو كان شيء ولا تكون جاي نورا أما سجن اللغوني أنت بچانا هولي متروستي توچ مستي أما بيت يا أمبارون هي سوال كفل شم يا من أمبار ويني بيت أم مقرمني للك وارق جير الصوت بيت أمي كرتا يا قد مال منيد ألا منيتشني مليبا مسيات الله بك أتوى تجانكي قزي بنور النورو فيلم الناي نمبر بيني اي ترابيزا سوس درسوال متاو طوات 11 تاكول اكبابي ننسى انا 12 ساعات لاي ماكفافل نجمرالن እንደምታውቀው ከአራት ታመት በፊት 3 ዙር ብቻ ነበር ምንሄደው አሁን ካፌዎች ተከፍቷል ሁሌ ጧት ሁለት ዙር እንሄድና ኬኮችን ደሞ ማከፋፈል እንጀምራለን አረ ሁሉም ሰፈር ነው እናደርሶ ቦስፈረስ ባህር ዳርቻው አካባቢ ብዙ መኪናዎች አሉ ኩፌሩ ነው የሚያደርሳቸው ስለዚህ ጧቱን የሚታደርሰው አንተ ነህ ከዛ ወደ ትምርት ቤት ሄዳለሁ ከትምርት ቤት በኋላ የስፖርት ማከሉ ውስጥ ስራ ጀምራለሁ አረ ስለዚህ ከነዛ ከመሆን ከምትመኛቸው ንቀታ ማብታሞች ማከር ራስን አግኝታለህ ጀግናና ምንድነው ስራ ረዳኒ ረዳት ምን ማለት ነው ሀብታሞች ጋር ማስመሰል ነው ስራ ማለት ነው ደስ ወለለ ማለት ተጫዋቾቹ ነው ምረዳው ቦርሳቸውን ይዝላቸዋለሁና የሚፈልጉትን አመጣላቸዋለሁ ስለዚህ የሰው ቦርሳ ተሸካሚ ነህ ማለት ነው ዝም ብላ ተውራ ጥሩ ጉርሻ ነው የሚሰጡኝ ተው ባከ ከልብኝ እኔም ልጀምራ ያሽ እናል እንደሱ አይነት ኢኮኖሚስት ረዳት ከሆነ ለምን ይሳልሆንም ነሽ አንድ ቀን መምጣት ይችላል ከዛ ካለቀይ ጋር እናወራለን ስምብር አለ ሆነቱን ነገር ምን ያል ተቀማጭ ገንዘብ አለ ለሁለተኛ ዲግሪን ያጠራቀምኩ ነፃ የትምርት ድል ታገኛለ ምን ያል ገንዘብ አጠራቀማል ሆነቱን ነገርኝ ግማሹ የኔ ነው ነሽ ይሁን የበላ አይደለም ማጣገብ ያለው አሁን አመህም አይደል ቆስለህ እንዴት ነው ተሽሎኛል አትጨነቂ እሱ ያለፈ ታሪክ ነው አምላክ ይመስገን ምንም አያመኝም ተመስገን ነው ዝም ብሎ ሰዓቱን ያያየ ነው ሄዶ ረዳትነቱን ይስራ ገንዘብ ይዞ እንዲመጣ እንፍቀድለት ገላይ ለታጠብ የሚመቻል ጋላይ ከተኛው 4 አመት ሆኖኛል ከሳት ስፖርት ማከሉ ጋና ባክ እንደ ሰው አይነት ቦታ አይመቸኝም ከልቤ ነው ለጥበቃዎቹ ነግራቸዋለሁ አታስገድደው መሄድ ካልፈለገ ይቅርበት ምን ነው ወይዘሮ አንዳን የልጅሽን ስም እንዳላጠፋ ፈራሽ እንዴ? እንደሱ አይደለም። ሁሌም እንደሱ ነው። እማ በቃ በመቋል ዘፍዘፍ። ውስጡኝ እንቅልፍ ከወሰደኝ እንዳቀሰቅሱኝ። እሺ። መሄድ አለብኝ ይረፈደ ነው። ለራት ኬምሪን ይጃት መጣሉ እሺ ካልክሽ በይቻው ቻው ልጅ ታውቃለህ የገንዘብ ሁኔታ ከባለፈው አመት የተለየ ነው 7 ስለዚህ መረጋጋት አለብን ከዛ የሚፈጠረው መከታተል ነው ፋብሪካዎቹ ማምረት ካለባቸው በታች ነው ያመረቱ ያሉት ይሄ በተፈጠረው ደሞ ወጪ ጨምራል ይመስለኛል
በመጠበቅ ጊዜና ገንዘብ ያጣነ ያለ ነው። 6 ጥሩ ነው። ቢያንስ እስከ አዲስ አመት እንጠብቅ። እንደሱ ምን ይችላል ማለት ነው? አዎ አይደል? ትክክል ነው። ታው ማለቴ ምንም ሳይሰሩ መቀመጥ ገንዘብንም ጊዜን ማባከን ነው። እና ምን ይሻላል ትላለህ? ሁኔታው ካመነው እንደተቀየረ ግልጽ ነው። ግን ሁኔታውን ለመልመድ ሌላ አማራጭ ማምጣት አለብን። ማለት በአዲስ መልኩ መተታት አለበት። ለምሳሌ የድሮ ተፎካካሪዎች አሁን አንድ ላይ ለመስራት ሊያስቡ ይችላሉ። ይመስለኛል በጥሩ ብቃት ለመንቀሳቀስና ለገንዘብ ቁጠባው ሙስ የተሻለ ነው። ሁለት ድርጅቶችን በግማሽ ምርት ከመንቀሳቀስ እናም በዋጋ ከመወዳደር በተለይ እንደዚህ አይነት ጊዜ ላይ በሁሉም ገበያ ላይ ፍላጎት በቀነሰበት ሰዓት ተባብሮ ለመስራት ፈቃደኛ ያልሆኑት በስተመጨረሻ ይወድቃሉ። ተጠንቀቅ ጣላቶች ናቸው እንደዚህ እንደለሚያረጉት። ካትማኖግሉ ትላንት እዚህ ተጫወተ ነበር። ለመካፈል ፈቃደኛ ያልሆኑትን በመጨረሻ ይቀርው ይከፋፈላቸዋል። የካትማኖግ ንግግር ነው። እሺ አስበበታለሁ። የረዳታ ሐሳብ እንደሆነ ተነግራችኋለሁ። አሁን እሱ የነገረኝን ለመስማት ለሰዎች ብዙ ሺህ ገንዘብ ከፍላለሁ፣ ግን ሁሉም ኪሳራ ነው። ጉኒን በደንብ መከታተል አለብን። መልካም እድል። ጎበዝ። ስማኝ፣ ቶሎ መመረቅ አለብህ። አ ባኑ መጣች። እኔ ጋ ነው የኔ ውድ። ሄሎ አባዬ፣ እየጨረስክ ነው? ገና ነኝ። እሺ በቃ እስቲ ነህ ሂጅ፣ እቃ ገዛዛለሁ። እንድናወራ በኋላ መጣለሁ። እሺ እሺ። የኔ ውድ ባሪስ የትም እንዳይሄድ ንገረው። አይችልም የኔ ውድ። ቬነስም እዚህ ናት። የሰርጋቸውን ዝግጅት እንዲያደርጉ እየጠበቀች ነው። ውስጥ አይቻት ነበር፣ ሰርጋቸውን ከምታዘጋጅ ሴትዮ ጋር እየጠበቀች ነው። እሺ በቃ በኋላ እንገናኝ። እሺ ቻው። የትም እንዳትሄድ እያለች ነው። ልደቷን ማዘጋጀት አለብን። ምን እያረግሽ ነው? ፎጣህን እንደለበስክ እንቅልፍ ወሰደ። ላለብስህ ነበር። ለምንድን ነው የምትነሳው? አራት አመት ተኝቻለሁ። ወጥቼ እግሬን ማፍታታት አለብኝ። ብናወራ ብዬ ነበር። በኋላ እናወራለን። ካልከፋሽ ልብሴን ልቀይር። መጀመሪያ ታችን አባትህን አዋረው። ፍቅር ይዞ ነው ወይስ እንዲያው ደደብ ሆነ? ጭንቅላትን እየተጠቀምኩ አይደለም። እድሜ ልኩን ያልተቀየረ አሰራር እኮ ነው።
በየቀኑ የምትሰራው ነገር አይደል እንዴ? ግን አሁንም ተሳሳታል። ማፈራያ ነው። ወደነው ማትደግሞ አለበለዚያ እንደማባራ ተጠራጥር። እንደምን አላችሁ? መቼ ነው ስራ ለመጀመሪያ ያሰብከው? አንተንም ማዋራ ስማ፣ ቶሎ አንድ ነገር መጀመር አለብህ። ብዙ ጊዜ አቃጥላል። ወታደሩን አለው የሚቀበሉ ይመስላል? ይቀበሉኛል። ጥሩ፣ ቶሎ ጨርሰህ ተመለስ። ግን እኮ አልተማርክም። ሳጅን እንኳን መሆን አትችልም። ትችላለህ እንዴ? በአስረኛ ክፍል ነው ያቋረጥከው። አገሬን ለማገልገል ነው የምሄደው። እዛ ሁሉም ሰው በኩል አይን ነው የሚታየው። እናያለን። አመሰግናለሁ። ወዴት ነው? እዚሁ ሰፈር ነኝ። አየር ልቀበል ነው። ቆይ እነስ ማታ እንገናኛለን። ደሞ ከሰው እንዳትጣላ። መልካም ቀን ይሁንላችሁ ጓደኞቼ። ይሄን አየሽው? ላይታች ማለቀረ። በጣም አሪፍ ነው። ይመችሻል። አቀበይ ባንዲራውን ነው የሚያውለበለበው። ከተማው አይሻቸው አለ ተባለ። ሮአት ናቸው ሁላችሁም። ገዛ ገዛ ሁሉ በየአይነቱ አለ። እርካን ንካኝ እኝ ሁ ሁ ወጣ። እሱ በጣም አሪፍ ነው። አስታውሱ እንዳረዙ እኛውን አየሹ? አሊ እያየው ነው። እኔንም እያስደነሱኝ ነው። ላይታች አዘልሏቸዋል። ባለፈው ሳምንት አንጂልና ጁሊ ሀይታይ ዶዎችን ልትጎበኝ የመጣች ጊዜ ሁለት ሰዓት እንደ ስጦታ ሰጥታኝ ነበረ። የክርስቲያኖ ሮናልዶ ፍቅረኛ አይሪና ሻይሪክ። ወደድሽው? በጣም ያምርብሻል ወንድሜ። ኦ አምላኬ፣ አይኔን አላምንም። ረፍ፣ እየተጃጃልክ ነው። የሚቀጥለው ሳምንት የምትለቀቅ መስሎኝ ነበረ ወንድሜ። እንዴት ናፍቀኝ እንደ ነበር። አቁማን ተጅል ሰው ወረኛ ነው፣ ደግሞ እያዩ ነው። እዚህ ጠብቀኝ እመጣለሁ። እሺ ኤርካን፣ እንካ ይሄና ጫማዬን አቀብለኝ። እየጠበክልኝ። እሺ እሺ፣ በፍጥነት ተመለስ። ይሄ ሁሉ ሰው የሚጠብቀን እኛን ነው። አለቀ ይችላል። አንድ ብቻ የቀረች አለቀ ይችላል። የውትድርና አገልግሎቴን ማድሪድ ነበርኩ። ከባድ ጊዜዎችን አሳልፈናል። ግን ለአንተ ከባድ ጊዜ እንደነበረ መናገር ትክክል አይመስለኝም። እናትህ እንዴት ናት?
ሙሉ ለሙሉ አብዳለች። አንዳንዴ እኔ ራሱ አታስታውሰኝ። በደንብ አላረጀችም አይደል? ገና ናት። ግን ብዙ መርሳት የምትፈልጋቸው ነገሮች ቢኖሯት ነው። ስለዚህ ሁሉንም ነገር ረሳች። ሁሉንም ኩዚ። አሁን ከወንድሜ ጋር ነው የምትኖረው። ሚስቱ ማየን ብዙ በተጨቀጨቃትም እየተንከባከበቻት ነው። እስቲ እኔ ቆይና ስላንተ ነገረኝ። እስር ቤት ስለተፈጠረው ነገር ሰምቼ ነበር። ምን የሚነገር ታሪክ አለ ይብለ ነው? ሆስፒታል ለወራት ቆይተ ነበር አሉ። ፈጣሪ ይመስገን አሁን በጣም ደህና ነኝ። ደህና ከሆንክ ኬምሬ እዛ ጋ ያለው ካፌ ነው ስራ የጀመረችው። ኬምሬ ተዋት። አታወሩም እንዴ? ይቅርታ። We'll be right back.